በኢኮሜርስ ኢለርኒንግ እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሽዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። እየገብቼ ጸጉሬን ላጨሁት። ከዛ ልጆቿ ደውለው ፈርተናታል ይሏታል። እንዲያንቆኝ ሲገቡ የሆነ ቤት ይሰብራሉ ፖሊሶች በመሃል እኔ ታያስኩ። ባሊን ተናገርሽ ብዬ እናቴን እሷ እየጋገረች እየበላው እሷ ወጥ እየሰራች እየበላው አበስ ከሶስቱር አክርፈታለሁ እናቴ። አበሾች አረቦችን ሲያገቡ በጣም በእንትን ነው በደንብ ነው። ከዛ ማልወጣው ነገር ውስጥ ገባው ይባስ። ሰውዬ ብቻ حرام እንዳልሆነበት ብቻ ነው የፈለገው። ከትንሽነት ጀምሮ ያለው ልፋቴ ከኔ ጋር የነበረችው አንዷ እንደሚስት እኔን እንደህት አድርጎ ይዞን ሄደ ማለት ነው። እንደዛውኝ በሰራሁት የሰራሁትን ገዘብ ሁሉ እስከ መበላት ደርሻለሁ። ይሄን ሁሉ ነገር ያደረገኝም ግን በቃ ፍቅሩ ነበር ውስጤ ማለት ነው። ምን አይነት ይወረደች እናት ናት የነበረችኝ ብላንም ታስበው እና እንዳጎረፈችኝ ነው የሞቶቹ ገባሽ። ሰላም ግራችን በቅድሚያ እንኳን ደህና መጣሽ። እንኳን ደህና አቆየሽ። እስኪ ጥቂት ነገር ስለራስሽ ንገሪን። እሺ። ተወልጄ ያደኩት መሳለሚያ አዲስ አበባ። ልጅነት ምን ይመስላል? ስለሷ ጫውቼ በደንብ ተጫውቼ በደንብ ደስ እያለኝ ያሳለፍኩት ነው ልጅነቴ። ከ86 በኋላ ግን ነገሮች የተለወጡ የነበረውም ነገር እያለቀ እየጠፋ ላይፍ ይቀየራል አይደል? ተቀየረ። ለምን የህይወትሽ አቅጣጫ ተቀየረ? የግል ትምህርት ቤት ነበር የምማረው ከ1 እስከ 7 8ኛ ክፍል ግን የመንግስት እንደምገባ ተነግሮኝ ትምህርት አቆምኩኝ። 86 ላይ አልሆነም ለምን አልሆነም ብዬ ስጠይቅ 87 ላይ ይሆናል እየተባለ ተገፋ ጊዜው ማለት ነው። እኔ ግን በቃ ተምሬ ጥሩ ነርስ ሆናለሁ ብዬ ነበር ማስበው ግን ያ ነገር መሆን አልቻለም። ትምህርትሽን ለምን አቋረጥሽ? ትምህርቴን ያቆመርኩበት ዋናው ምክንያት አንደኛ ነገር በኔ ዘመን ግማሽ ቀን ትምህርት ነበር የመንግስት ትምህርት ቤት። እኔ ደግሞ የግል ትምህርት ቤት ቀን ሙሉ ነበር መማረው። ግማሽ ቀን እኔ ተምሬ ከሰዓት እናቴን እንዳግዝ ወይም ጧት ሲሆን ጧት ላይ እናቴን እንዳግዝ ነበር የተፈለገው። በኋላ ግን ያው 85 ላይ እህቴ የታላቅ እህት ነበረችኝ እሷ ውጪ በመሄዷ ምክንያት ነው እኔ ቤት ውስጥ እንትን እንድል ሆነው ማለት ነው። የሷን አላፊነት ማለት ነው የሷን አላፊነት እኔ ነኝ የተቀበልኩት ማለት ነው። በቃ ሁሉ ነገር እኔ ነበርኩ እንትን ብለው መሰራው እናቴንም ማግዘው እኔ ቤት ውስጥ ቁጭ ብዬ እነሱን ያገለገልኩ እህቴ ያለፈችኝ ሆነ ማለት ነው። ታናሽ እህቴ እየተማረች ነበር እሷ ትማራለች። ጓደኞች አሉኝ ጥሩ ጥሩ ቦታ ይደረሱና አንዳንዴ እንዲህ ፍለፊት አይቻቸው መሻሽ ሁሉበት ጊዜ ሁሉ አለ። እንዴት ነበር ከቤት የጠፋሹ? እናቴ አንድ ሆነ የሰፈር ውስጥ እድር ነገር አላችሁ እኔ ነበርኩ ይሄድኩ ገንዘብ ማመጣላት እሷን ምረች ገንዘብ የምትይዘውና ሄጄ ከዛ ገንዘቡን ይዤ መጣሁ። ቀጥታ ያሰብኩት ከቤት መጥፋት ነው። ልክ ገንዘቡን ሳገኝ ልብሴን ስብስብ አድርጌ ጧት ላይ ተነስቼ ወጣሁ። እናቴ ተኝታለች ላሊስ ነው 12 ሰዓት አካባቢ ስወጣ በአጋጣሚ ጓደኛዬ ያገኘች ከዛ ፌስታሊን ቀይን ስታይ ምንድነው ምናምን ስትለኝ ነገርኳት። በቃ ልሄድ ነው አልኳትና ትንሽ ራቅ ብያለሁ ከሰፈራችን በቃ መጣው እዚህ ጋር ጠብቂኝ እኔ መጣለሁ አለችኝና ሄዳ እናቴን ነው ይዛብኝ መጣችውና እናቴ ምን አተሽ ነው ምን ጎሎሽ ነው ምናምን ምናምን እኔ መማር ነው የምፈልገው። እጭ ሴት ልጅ ተማረች አልተማረች ምንም የምታመጪው ለውጥ የለም ነው በዛን ሰዓት የተባለው ማለት ነው። ከዛ በኋላ ግን 88 89 ያው አረብ ሀገር የሚባለው ነገር እየመጣ መጣ ማለት ነው። እነሱም ደግሞ እኔ ካልተማርኩ የግድ በቃ ከሀገር መውጣት እንዳለብኝ ነው ያሰቡት። ኢትዮጵያ ውስጥ ህጋዊ ሆኖ ግን እዛ ከሄድሽ በኋላ ህጋዊ ጥነሽ ህጋዊ የሚሆነው ከዚህ እስከምትወጪ ነው። በቃ እዚህ እስልምና ጉዳዮች ድረስ በኤምባሲ ምናምን ቀርበሽ ፈተና አለ የምትጠየቂው ከቁርአን ከምናምን እንደዚህ የእምነት መሰረቶች ምናምን ትጠየቂና አልፈሻል ስትባይ ነበረ ቪዛ የምታገኙ። በቃ የግድ መሆን ስላለበት አለፈው ነገርየም ሄድኩኝ። ሲሄድ ያው አንድ ሐላፊ ሆነሻል ሙህሪም ይባላል በቋንቋ በእኛ ማለት ነው። እሱ አንድ ወንድ ይሆንና ሁለት ሴቶችን ይዞ መሄድ ይችላልና ከኔ ጋር የነበረችው አንዷን እንደሚስት እኔን እንደህት አድርጎ ይዞ ሄደ ማለት ነው። እዛ ከገባን በኋላ ከሶስት ቀን በኋላ ተለያየን። በቃ እኛ እዛ ደረሰን ከህቴ ጋር አገናኘን ተለያየን። ከዛ በኋላ ነው በቃ ህገወጥ መሆንሽም የጀመረው ማለት ነው። ሲገቡ የሆነ ቤት ይሰብራሉ ፖሊሶች ከዛ ቤት እንጠፋለን አሁንም የሆነ ቤት ትገቢያለሽ እና በጣም ድንጉጥ ነበርኩኝ እኔ ከምልሽ በላይ። ስራው መልመድ አልቻልኩም
ግን በነበርንበት ቤት እህቴ አሳይተኛለች ይሄ እንደዚህ ይባላል ይሄ እንደዚህ ነው ግን አረቦች ጋር ደግሞ ስትሄጂ ሌላ ነው ቋንቋውን ማለመቻል በራሱ ሌላ እንትን ነው በአጠቃላይ እዛ ምን ያህል ጊዜ ቆየሽ ማለት ነው መጀመሪያ 5 አመት ከ6 ከ7 ወር እንደዚህ እሺ ከዛስ መጀመሪያ ከሚዲያ በፊት ፍቅረኛ ነበረኝ ከሱ ጋር ቀለበት አሰርን ኒካ ያሰርነው እኔ ሳውዲ ሆኜ ነበር እሱ እዛ ጋር መምጣት ይፈልግ ነበር ለሱ ወረቀት ማሰራት ነበርብኝ ይሁን ያህልም ብር ለደላላም ሰጥቼ አልተሳካም በመሃል እኔ ታያስኩ ተይዤ ነው ወደዚህ መጣሁት ታላቅ እህቴ ደግሞ በአጋጣሚ እርጉዞና እዚህ ልትወልድ እዛ አግብታ ነበር እዛ አብሮ የሚኖር እሱ ወደ ሳውዲ ስትመለስ ነው አዲስ አበባ የገባሁት ባንድ ቀን ማለት ነው እሺ ከዛስ እንዴት ነው ወደ ኢትዮጵያ ከተመለስሽ በኋላ ከዛ ሆነሽ ኒካ እንዳሰርሽ ነግረሽናል አብራችሁ መኖር ጀመራችሁ ወይ እንዴት ነበር ከሱ ጋር አብረን መኖር አልጀመርንም ነበር 94 ነው ኒካ ያሰርን የነበረው ከዛ በአመቱ መጣሁኝ ማለት ነው አጎቱ ጋር ነበር የሚኖረው እሱ ሹፌር ነበር ሁሌም ፍላጎቱ ግን የነበረው እኔ እዛ ጋር እንድወስደው ነው እንደዚህ በግልጽ ይነግርሽ ነበር አዎ በቃ እዛ ብትወስጂው አጎቱም እንደዛው እዛ ብትወስጂው አብራችሁ ብትኖሩ ምናምን እንደዚህ ነበር የሚባለው ማለት ነውና እንደዛውኝ በሰራሁት የሰራሁትን ገንዘብ ሁሉ እስከ መበላት ደርሻለሁ ቪዛ ለማግኘት ሳውዲ አረቢያ ምን አለ መሰለሽ የወንድ ልጅ ቪዛ በቀላል አይገኝም እንዴ ያለን ብቻ በቃ 97 ላይ ወለድኩ አብራችሁ መኖር አልጀመራችሁም እስከዛ ግን እናት አባቴ ቤት ሆኜ ማለት ነው አንዴ ብቻ አብረን መኖር ጀምረን እሱ እንደነገርኩ ሹፌር ነው እና የመኪናው ባለቤት ቆባለውና የቁብር ተቀብሎ ከመኪናው ውስጥ ይጠፋበታል በዛው ተበሳጭቶ የሆነ ክፍለ ሀገር ይሄዳል ሶስት ወር ምናምን ይመናል አብረን መኖር ጀመርን ምን ኖር የነበረው የቤት ክራይ ደርሷል ምናምን በቃ ቁጭ አርጎኝ ሄደ በጠብቀ አይመጣም መሸ ከዛ ማደሩ ነው እንደ ቢጌ በጣም ጨንቆኝ ስጠብቅ እህቶቹ መጡ እኔ ጋር ያድሩ ማለት ነው ምንድነው ስላቸው አይ እንደዚህ ብሏል እሱ ወደ ክፍለ ሀገር ሄዷል አሉኝ ማለት ነው ከዛ የሚቀጥለው ወር ላይ እኔ መጣል ብዬ ስጠብቅ ቤተሰቦቹ መጡና በቃ እሱ ሊመጣም አልቻለም ስለዚህ እዚህ ጋር አንቺ መቀመጥ እኔ ቤት ክራይ መክፈል አልችልም አባቱ ማለት ነው ሁለታችሁም ወደ የቤተሰቦቻችሁ ተመለሱ እና ጊዜ የሚያደርገውን ያድርግ አሉ ማለት ነው በቃ እንደዚህ ነው ያለፈው ከሱ ጋር ከዛ ግን የሆኑ አመቶች ጠብቀዋለሁ አልተመለሰም እስከዛ አህ ማለት እሱ አዲስ አበባ ነበር ከዛ በቃ ልጄ ለ 4 አመት ሲሞላት መጣ የሆነ ቀን ሰፈር ድረስ የሆነ መኪና ይዞ መጥቶ ይዞን የደለጋ አብዛችሁ ብሎ ወጣን እና እንደዚህ ዱባይ ቪዛ አግኝቻለሁና ለሄድ ነው አለ መቼ ያልኩት በዚህ ሳምንት ብቻ ብሎ ዝማለኝ ማለት ነው አይ ገና የሳምንት ጊዜ አለው የሚለውን ነገር እሺ ዝማልኩት ከዛ ባይ አይመጣም አያናግረኝም አይደውልም ያው የቤት ስልክ ነው የነበረው ይዛልኝ ተሰኞ ቅዳሜ ደረሰ ማለት በአጋጣሚ ልጄ ወደቀችና እጇ ተሰበረ ሐኪም ቤት ወሰድ ነበረብኝ ከዛ ቤተሰባቸው ከቤታችን ቅርብ ነው ላኩኝ ይዛ ስለሌለም አሉኝ መቼ ይመጣል እንዴ ከየት ነው የሚመጣው ስኮ ሄዷል አሉኝ ማለት ነው ከዛ በፊት 5 አመት ከምናምን 7 አመት ፍቅረኛዬ ነው እንግዲህ ከዛ በቃ ተነስተ ሄደ እዛ ከደረሰም በኋላ ደውሎ አላናገረኝም ከዛ አመት ምናምን ያህል ከቆየ በኋላ በስልክም አታወሩም ነበር ፍቅርሽስ ምን ድረስ ነበር ምንም አይነት ላይፍ አይታየኝም ከሱ ሌላ የመጀመሪያም ነው እና ሁሌ ይሄዳል ይጣፋል ግን ሲመጣ ቀበለዋለሁ ግን በቃ ከሱ ጋር ባለሁበት በነበርኩበት ጊዜ 7 የሚቆጩኝ አመቶች አሉ እሱ ነፍሱን ራሱን በኢኮኖሚ እስከሚበቃ ድረስ የለም ልክ ግን እሱ የተስተካከለ ነገር ሲኖረው ቤት መኪና ምናምን ሲኖረው በሌላ ሰው ስም የማድረግ ከኔ ጋር የመጣላት የለም እንደዚህ ነገር ተፈጠረ በመሃል እኔ ጋር ካልመጣሽ የሚለው ነገር መጣ ዱባይ ተነስቼ ሄድኩኝ ከዛ የሆነ ጊዜ የሆነ ስራ መጥቶ ይዞኝ ሄደ እሱ ነው ይዞኝ ሄደው ሻርጃ የሚባል ከተማ አላቀውም እኔ ለዱባይ አዲስ ነኝ ይዞኝ ሄደ 25ኛ ፎቅ ላይ ነው ውጪና እንደዚህ በር ቁጥር ግቢ አለኝ አብርሃም ካልወጣ እኔ ብቻዬን አልሄድም አልኩት በጣም ተበሳጨሁ እና በቃ ይዛለት መጥፎ ነገር ተናገረኝ እኔ አሁን እንዲህ ነው ብዬ ለነግርሽም አልቻላቸው ብዙ ቃላቶች ተናገረኝ ስራውን ገባሁኝ ኦሬዲ ስገባ ሰዎች ዶክተሮች ናቸው ልጆች አሏቸው ለልጆች በቃ
ተስማማኝ ገባሁኝ እየኖርኩ ነው። በአምስተኛው ወስደተኛው ቀን ጓደኛው ደወለልኝ እና ከሊና አይተሽዋል አለኝ ማለት ነው። እንዴት አልኩት። አይ በቀደም ካንቺ ጋር እኔና እሱ ደግሞ ወደ ሻርጃ የሚባል ቦታ ሲመጣ መሳ ጋብዞን ነበር ይሄ ልጅ። ከዛን ቀን በኋላ አይቼዋል አቅም አለኝ። ባለቤትሽም ማለት ነው ይዛሊ ስንለያይ መጨረሻ ላይ ብሎኛል አንቺ እዚህ ሀገር የመጣሽው እኔን ህይወት ለማበላሸት ነው ብሎኛል። ከዛ ደግሞ ታች ወርዶ መኪና ተጋጨሁኝ እንኳን ደስ አለሽ ብሎኛል ደውሎ ማለት ነው። እና እንደዛ ስላለኝ እንደገና ጓደኛው ደግሞ ደውሎ ሳምንት አለፈ አላየሁትም ማለት ወዲያው በቃ ጭንቅላቴ ውስጥ የመጮህም የሆነ ጩኸት ነገር ይል እንደዛ መሰማት ጀመረኝ። ሴትዮዋንም አትዘዥኝ ማለት ጀመርኩ። ገና ሳምንቴ ነው። ከዛ ዝም ብዬ አንድ ቦታ መቀመጥ ብቻ ነው የምፈልገው። ስራ መስራት አልፈልግም። ሰዎቹ ደግሞ ጧት ተነስተሽ ልብስ ተኩሰሽላቸው ምናምን እንደዚህ ነው የሚፈልጉት። ባልና ሚስት ናቸው፣ ዶክተሮች ናቸው። ሰውየውም ሲያዘኝ ለምን ታየኛለህ? ከሰውየውም ጋር ችግር ሊፈጥርብኝ ሆነ ማለት ነው። አሁን እንደዚህ መስገድ አቆምኩ። ሰው በሃይማኖቱ በየትኛውም ሃይማኖት ፈጣሪውን ለሰከንድ ማሰብ ካቆመ በቃ እየሞተ ነው ወይም የሆነ ነገር እየሆነ ነው ብዬ ነው የማስበው። እኔ ወደ 7 ቀን 8 ቀን ሰግጄ አላቅም። ፈጣሪ መኖሩንም አላቅም። በቃ የሆነ ቀሚስ ለብሻለሁ ስንት ቀኑ ነው። ከዛ ሴትዮዋ ስታየኝ እየተለወጥኩባት ነው። እየፈራች መጣች። ቀን በቀን እየፈራች መጣች። ከዛ ምግብ ስሪ በላይኝ ሄዳ ሰርቼ አልጠብቃትም። ልጆቹ አይበሉም። ሁለት ልጆች አሏት አይበሉም። እኔ ሌላ ነገር ውስጥ ገብቻለሁ። ከዛ በቃ እኔ አሁን ማድረግ ያለብኝ ራሴን ማጥፋት ነው ወይ የሆነ ነገር ማድረግ አለብኝ። ብዙ ጊዜ ወጥቼ ያለሁኝ በበረንዳው በኩል ወደ ውጭ ማለት ነው። 25ኛ ፎቅ ላይ ነው ያለሁት። ወደ ውጭ አይና ልጄን አስቤ ነው የምመለሰው። ብዙ ጊዜ ምልሽ ቤት ልጅ ያለችው ቤተሰቦቼ ጋር ነው። እናት አለኝ፣ አባት አለኝ፣ እህቶች ወንድሞች አሉኝ። ግን በቃ እሷን ሳስባት ብዙ ጊዜ በብዙ ነገር እሷን ሳስብ ነው የምመለሰው። ተመልሼ ውስጥ ገባ። ልጆቹን አርፋችሁ ቁጭ በሉ አልኳቸው አንድ ቦታ። ከዛ ይሄ በቃ ሼቨር የሚደረግበት እነሱን ስብስብ አድርጌ እኔ ንጹህ ይሁን የተጠቀሙበት ይሁን አላውቅም ይዤ ገብቼ ጸጉሬ ላጨሁት። ቆንጆ ጸጉር ነበረኝ። ባሌ በጣም ይወደው ነበር ጸጉሬ ላጨሁት። ሐማም ውስጥ ሽንት ቤት ውስጥ ስንት ሰዓት እንደተቀመጥኩ አላውቅም። ብቻ ግን ሰዎች የሚመጡት 11 ሰዓት ነው በኢትዮጵያ። እነሱ መጥተው በሩን ስታንኳኳን ያወቅኩት። እስከ ስንት ሰዓት ያህል እንደተቀመጥኩ አላውቅም። ከዛ ልጆቿ ደውለው ፈርተናታል ይሏታል። እዛ ገብታ አልወጣችም። አራት መጣች። ስታይን ጸጉሬ ላጭቻለሁ፣ ሻሽ ነው ሂጃብ አረጋለሁ፣ ተጣብቋል ላይ ከዚህ ከሳምንት በፊት ያየችኝ እኔ አልሆንኩላት። አደረች። በማግስቱ ጠዋት ስራዋ ሄደችና ታች ሆና ደውላ ልጆቿን አስወጣቻቸው ደውላ። አሁኑኑ ቤት የለቀሽ ውጭ አለችኝ፣ ታች ሆና ደውላ ማለት ነው። ፈርታኛለች እንግዲህ። እንዴት እኔ እኮ መስራት ፈልጋለሁ አልኳት። በፍጹም አንቺን የዛን የማቅሽ አንቺና አሁን አንድ አይደለሽም። ስለዚህ እኔ ለልጆች ይፈራለሁ መውጣት አለብሽ አለችኝ። በቃ ተነስቼ እንደዛ ሲሆን ደግሞ እሱ በአጋጣሚ ደውሉልኝ እያናገርኩት ነበር። አሁን ሰውዬ ይመጣል ብርሽን ይሰጥሻል ቤት የለቀሽ ውጭ አለችኝ አልኩት። ተሳድቦ ዘጋው ስልኩን። ወደ ሰፈር ሄድኩኝ። ደስተኛ ነበረ። 3 ቀን ምግብ ቀጣኝ። አንድ ጓደኛው ነበረ እዛ። ቀን ከሌት እሷን እያልክ ታለቅስ ነበረ እና አሁን ስትመጣ ለምን እንደዚህ ታደርጋታለህ? በቃ ካልሆነ ወደ ቤተሰቦቿ ጋር መልሳታል። ከእሱ ጋር ተጣሉ። እሱ በቃ ያ ይሄ ልጁ ደግሞ የቃማው ችግር ኖሮበት ተይዞበት ነው። ብስኩትና ውሃ ይገዛልኝ ነበር። እኔ በቃ አቅሜ የሚችለው ይሄ ነው። አረብ ሀገር ምግብ በጣም ርካሽ ነው። ግን ከዛ ጭንቀቱ እየባሰብኝ ሲመጣ እህቴ ጋር ደወልኩኝና አውጡኝ ከዚህ ቤት በቃ እኔም አላቀው ሰው ሆኖብኝ አላ። እናቴ ደውላ ስትለምነው በጣም ነበር የምትለምነው እናቴ። እዛ የሰፈር ልጅ ነበረ፣ አሁን እሱም አርፏል። እሱ ደወለልኝ በአጋጣሚ። እኔ እዚህ ሀገር መምጣትሽን አልሰማሁም፣ ግን እንዴት እንደዚህ ሆነ አለኝ። ነገርኩት። ብቻ ከዚህ ያስወጣኝ አልኩት። መጀመሪያ እሱ ላናግረው አለኝ። ስንት ጊዜ ስለምነው እምቢ አለኝ። እንዲያንቆኝ ይሄ ጉሮሬ ሁሉ ተዘግቶ ሐኪም ቤት ሁሉ ተመልሳለሁ። መድኃኒት ምናምን ታዞልኝ ነው አሁን ያልኩሽ ልጅ ቤት አርፌ
እንደዛ ምን ወጥቷለው ይገርማ። ይሄን ሁሉ ነገር ያደረገኝም ግን በቃ ፍቅሩ ነበር ውስጤ ማለት ነው። እና እንደዚህ እንደዚህ ሆኖ ከዱባይም በቃ ከሱ ጋር ሳንስማማ ቀረው መጣው። አዲስ አበባ ከመጣው በኋላ በቃ ቀጥታ እሱ ማናገርኩት እንደ ተለያየን ነገረኝ ማለት ነው። ያው በእስልምና ባፉን ፈትቼሻለሁ ካለሽ ትፈቻለሽ። ፈትቼሻለሁ የሆነ ቀን ሀገር ስገባ ወረቀት ከሆነ የምትፈልጊ ወረቀትሽን እሰጥሻለሁ አለኝ ማለት ነው። በቃ ከዛ በኋላ እኔ ወደ አዲስ አበባ መምጣት አለብኝ አልኩ። እናቴም ለመነችው ተሳካ። በቃ እኔ አሁን እሱ እንትን ካላለኝ ፓስፖርቴን ከከፊል የተቀበልኩ ከስፖንሰሬ የተቀበልኩኝና ፓስፖርቴን አልሰጥም አልኩኝ ማለት ነው። በቃ ካላንተ ካላሳፈርከኝ እኔ አይዲ ቀማኝ ነበረ። አንቺ አይዲ ሳትይዥትም ሄድ አይቻልም ዱባይ። አይዲ ቀማኛል። እንደገና ሌላ ደግሞ እንትን አለ ሄልዝ ካርድ ይባላል። እሱን ካልሽ ቀማ ባትይዥም ችግር የለውም። ኦንትን አይዲሽም ባትይዥም እሱንም ይወስድብኛል። በጣም ያሰቃየኛል በጣም በቃ። እና ግን ምንድነው ምክንያቱ ሲባሉልኝ የሚለው ላይፌን እንድታዩ ነው። እንደዚህ ነው የምኖረው እኔ። እሱ አንቺ ባለፍሽበት መንገዶች አልፎ ነበር። እኔ አላቅም ነግሮኝ አያቅም። አንቺ አንድ ሰው እኮ ሲነግርሽ ነው የምታውቂው። እንደሚሰራ አኮምዲሽን ይባላል እዚህ ተሰብስበው ወንዶች እንደ እንትን ማለት ነው እንደ ዶርም የሚኖሩት አለ። እንደዛ እንደሚኖር ነው የማውቀው። ጥሩ ስራ እንደሚሰራ ነው የማውቀው። እንደዛም ሆኖ ግን አንዴ ነው በህይወቴ 700 ብር ልኮልኝ ለሰው አልናገርም ብዬ ውሸት ነው ብዬ ማለት ነው ስንት ቀን አስቀመጥኩት ብሩ። በቃ አምጪ መባል እየመሰለኝ ማለት ከሱ አልጠብቅም እንደዚህ ያገኛሉ ብዬ አስቤ አላውቅም። 300 ብር 380 እንደዚህ ነገር ነበር የሚልክልኝ ማለት ነውና ለፍቅርም ብለሽ የሆነ ያህል ትሄጃለሽ ግን እኔ በዛ መሰል። ከዛ በኋላ ግን ያው ድጋሚ ተመልሼ ያው ስደት ነው የሄድኩት ከሱ ምንም የሚያገኘው ነገር ስለሌለ ማለት ነው። እንዴት አገገገንሽ ማለት እንዴት ወደ ቀድሞ ሁኔታሽ ልትመለሽ? ወዲያው እህቴ አስወጣችኝ ሀገር ወደ በቃና ቤት የተቀመጥኩ ጊዜ ግን አባቴ እስካሁን ይጠይቀኛል። ያንን ጸጉርሽን የቆረጥሽበትን የላጨሽበትን ምክንያት እስካሁን ለኔ እንቆርቅልሽ ነው ምን ሆነሽ ነው ይለኛል። አያውቅም አባቴ። እናቴ ራሱ ሂጃብ በትልቁ አድርጌ እዚች ጋር እንደ ጸጉር አስቀምጨው ነበረ ብላ ታየኛለች። እና ጸጉርሽ ምን ሆኖ ነው ልጥፍ ያለው ስትለኝ እኔ ሂጃቡ ነው ሹሩባ ወደኋላ ተሰርቼ ነው ምላት። አፍሮ ሆኜ አንድ ቀን ገልጬ ያየሁት ቀን የደነገጠችውን መቼም አረሳው። እንደዛ በእኔ ደንግጣለች ብዬ አስቤ አላውቅም። እንጀራ እየጋገረች ነበር። በቃ እንዲህ ልታሰፋ ቆማ ነበር። ውይ ብላ ነው በቃ ቁጭ ያለችው። እኔ ባሌን ተናገርሽ ብዬ እናቴን እሷ እየጋገረች እየበላው እሷ ወጥ እየሰራች እየበላው አመት ከሶስት ወር አኩርፊያታለሁ እናቴን። እዛ እኔ በቃ ለእህቴም አልኳት እኔ ጭንቅላቴ ሊቀየር ነው የሚለው ነገር ማለት ነው። ብዙ ነገር ከፍያለሁ እኔ ልጄን ለማሳደግ ከቤተሰብ የተጣልቻለሁ። ማንም ሰው ግን ተይ ብሎኝ አያውቅም። በጣም የሚደንቀኝ ነገር እናቴም አባቴም ተይ ይቅርብሽ ብሎኝ አያውቁም። በራሷ ጊዜ ትተዋለች ነው እንጂ። ከዛ ተመልሰሽ ወደ ሳውዲ ሄድሽ ማለት ነው? እንዴት ነበረ? ተመልሼ ደግሞ ሳውዲ ሄድኩት። እንዴት ነው? ዲሴምበር ላይ ነው ሄድኩት። ከሜይ ላይ መጥቼ ዲሴምበር ላይ ነው ሄድኩት። ከአራት ወር በኋላ በቃ እኔ አሁን አባቴ የሚያገኝ የነበረው ነገር አውቃለሁኝ። እንዴት አድርጎ እንደሚያኖረን አውቃለሁ። ስለዚህ አሁን እዛ ጋር ሲሄድ እኔ ነኝ የተሻልኩ ማለት ነው። ከታ ከአባቴ የምትሻላለሁ ማለት ነው እዛ ሲሄድ። ስለዚህ የሆነ ነገር ማገዝ አለብኝ የሚለው ነገር እንትን እያለ ይመጣ። በቃ ሳውዲ ከሄድኩ በኋላ አላቆመም። ለእንደዚህ ለሆነ ነገር እንዲያርጉ እንዲስሩ በቃ ሁሌ መላክ የለም። እንደዛ ነው የነበረው። ከዛ ይሄ ሶሻል ነገሩንም ኢንተርኔት ማይ ስራሽ እንዲ ከዛ ራሴን ቢዚ ማድረግበት ነገር እየተፈጠረ ምናምን ሲመጣ ወደ ፈጣሪም ተመለስኩ። እሱ ነገር ትንሽ እያረጋጋኝ እንትን አለ። ግን አለ ጭንቅላቴ ውስጥ አለ የሆነ ቦታ አለ በቃ ይመስለኛል ህመሙ አለ። ምክንያቱም ምንም አልታከምኩትም አብርቻ አላቅም ምናምን። እኔ እዛ ዱባይ ላይ ሆኜ የሆንኩትን ነገር በሙሉ እናቴ ከመሞቷ 3 ወይም 4 ወር በፊት ነው የሰማችሁ። እሱንም ለአክስቴ ስነግራት ነው በአጋጣሚ የሰማችሁ። እና በጣም ነው የተሰማት። በጣም እንደዚህ ሁሉ ነገር አንቺ አልፈሽው ነው በ5 ወር ጊዜ ውስጥ ነው ያለችኝ።
እና በቃ ከባድ እዛ ማለት ነው። አሁን የሁለተኛው ሳውዲ ከሄድኩ በኋላ ማለት 2012 ዲሴምበር ላይ ሄድኩኝ ብዬሻለሁ። በአመቱ ሴፕቴምበር ላይ ነው ሁለተኛ ትዳር ያስኩት ማለት ነው። እሱን ነው የትኛው ፋሚሊ ማንንም የማያውቀው ታላቅ እህቴና ባሏ እኔ በቃ ምናቀው ምን አለ መሰለሽ፣ በሃይማኖታችን ሴት ልጅ አንድ ያግብታ ተፈታ በሁለተኛው ስታገባ ብዙም የቤተሰብ መጠየቅ ሽማግሌ መላክ ምናምን ላይጠበቅባት ይችላል። ምናልባት ተሳስቼም ሊሆን ይችላል አላቅም፣ ግን ራስሽ መወሰን ትችያለሽ ይባላል። ግን እኔ ያው እንደ ሐላፊ ደግሞ እንደኔ ሐላፊ ሆኖ ደግሞ የእህቴን ባል ነው ያደረኩት። እንደሱ አድርጌ ያው ሁለተኛ ትዳር ያስኩት። ትውውቅ ነበራችሁ? ታናሽ ወንድም አለኝ እዚህ እና አረብ ሀገር መሄድ ይፈልጋል። ሱዳን ይሄዳለው፣ በሊቢያ እንደዚህ ይሄዳለው ምናምን የሚል ነገር ነበረው። እና እሱን ለማስቀረት የእሱ ታላቅ ደግሞ ማለት ነው አንተ ቪዛ ፈልግ እኔ እከፍላለሁ ይለዋል ሲለው እሺ ይልና ቪዛ ይፈልጋል። የወንዶች ቪዛ በአረብ ሀገር በጣም ትንሽ ነው። እንደውም ኳታር ነው በብዛት ያለው እንጂ ሳውዲ ምናምን የለም። ዱባይ ትንሽ አለ እና ኳታር ቪዛ ያገኛል ወንድሜ። እዛ አግኝቶ ቪዛውን አግኝቶ መጥቶ ቤት ሲናገር እሰጥሃለሁ ያለው ወንድሜ የለኝም አለ ማለት ነው። ልክ ቪዛው ሲገኝ ከዛ በፊት ግን እንደ ጉራበዩ እንደ መፈለግ ይሁን አላውቅም እና ትንሽ ይነግድ ነበር። የዛን እቃ ስለያዘብኝ ብር አሁን የለኝም አለው ማለት ነው። እዛኔ እናቴ ተዋረድኩ አለች። ለምን እንደዛ አለች መሰለሽ? ቪዛው ተገኘ ብሎ ወንድሜ መጥቶ ሲናገር እናቴ ብድግ ብላ የልጁን ቪዛውን ያገኘው ልጅ አውቀዋለች ሰፈራችን፣ ሄዳ እናቱ ላይ ልጄ የዘንድሮ ከሀገር ካልወጣ ይሞትብኛል፣ እንደዚህ እያለኝ ነው፣ በሊቢያ እንዲህ እያለኝ ነው። ያው እናቶች ነገር ታውቂያለሽ፣ አልቅሳ ትለምናታለች። እዛ እስቲ እሺ ካለኝ እነግረዋለሁ፣ የለም ቤት ብላ ትነግራታለች ማለት ነው። ከዛ በአጋጣሚ እኔ እደውላለሁ ቤት ስደውል ሲስተር ጋር ነው የምደውለው ብዙ ጊዜ። ሲስተር ታነሳና ታናግረኛለች ምናምን እንደዚህ ነው ስትለኝ ከዛ በፊት ሰውየው ለአግባሽ ብሎ ጠይቆኝ የሚብየዋለሁ አረብ ነው። ቤቱ ከገባው ጊዜ ጀምሮ ይፈልገኛል ግን እኔ አላቅም። ከዛ በአጋጣሚ ቤት ስደውል ሲስተር እንደዚህ እንደዚህ እኮ ቪዛ ተገኘለት አለች እና እሷ ጋር ሄዳለሁ ለረፍት ሲሄድ ነገርኳት። ሲስ አልኳት አስትለኝ እንደዚህ እንደዚህ ያለኝ ሰውየው አልኳት። ስለ አረ ምናምን ተባባልን። በሙስሊም ስታገቢ መህር የሚባል ብር አለ መህር ቀጥ የሚሰጥሻል እንደ ጥሎሽ እንደማለት ነው። እሱን 10,000 ሪያል ወይም 15,000 ሪያል አንቺ እንደምትፈልጊው ትጠይቂያለሽ ማለት ነው። እና ሲጠይቀኝ እኔ 15,000 ያልኩት ማለት ነው። እኔ እሺ አይልም ብዬ ነው እንደሱ ያልኩት ስለው ኑ 10,000 ያለኝ ማለት ነው። አይ እኔ ከራሴ ጋር ነው የማወራው ማለት ነው። እኔ ወርጄ አባቴ ቤት ተከራይቶ ለወጣ አይደለም እዛው ቤት ነው። ግን ምን አለ መሰለሽ፣ አንድ ወንድ ሙስሊም ሆነሽ ማለት ነው ልቡ ከከጀለሽ ብትሰግጂ እንኳን ሰላትሽ ተቀባይነት የለውም ይባላል፣ አንድ ቤት ስትኖሪ ማለት ነው። እና ሐራም ነው ማለት ነው። ወይኔ ከዛ ቤት መውጣት አለብኝ እሱ ሊኖር ያ ነገር ስላለ እሱ ሲጠይቀኝም አሁን እኔ የእንትን እያልኩት ነው ማለት ነው፣ ወደማይፈልገው ነገር እየገፋፋሁት ነው ማለት ነው። እና ለምን እንደዚህ አይሆንም ብሎ ሲለኝ አይ አልኩት። በመሀል ሄድኩኝ ለሲስተር ነገርኳት እንዲህ ያላገረት። ከዛ በአጋጣሚ እህቴ ታናሽ እህቴ ስልክ ላይ ትደውላለች በይሞ። ከዛ አናገርኳት እንዲህ ያለኝ ሰውዬው ምን ይመስልሻል አልኳት። 10,000 ብር ደግሞ ሆኖ መቀደምና ማኸር ይባላል፣ መጀመሪያና በኋላ ደግሞ በኋላ ወይ ሲፈታሽ ወይ ስትለያዩ 5,000 አሁን 5,000 ደግሞ በኋላ ልስጥሽ አለኝ ብዬ ስል ታናሽ ምን አለች ነው አትነካኪ። አበሾች አረቦችን ሲያገቡ በጣም በእንትን ነው በደንብ ነው ጥሎሽ በስነ ስርዓት ተቀብለው ነው ምናምን ምናምን። እኔ እንኳን አረብ ሀገር ሀገሬ ላይ አልለመድኩም። ይሄ ወንድ ልጅ አስገድደሽ እንዲህ ግዛልኝ እንዲህ አድርግኝ ማለት ነገር አልለመድኩም። ያ ነገር ስላለ በቃ እንደዛ ብዬ ስነግራት እንደሱ አለችኝ። ተሳስቀን ምናምን አለፈ በቃ። ከዛ ሲጠይቀኝ ሲሆን እንደውም አልፈልግም አልኩት። በመሀል ዝም ብላ ትዝ ስትለኝ እናቴ ደወልኩ። ስደውል ከርቀት ነው ድምጿ የሚሰማኝ። እኔ የምደውለው እህቴ ጋር ነው።
አይ ትላልች እናቴ ማለት ስሙን ተጣራን በሆነ ነገር እኮ ይገባብኛል ይሄ ልጅ ዘንድሮ ሆኖለት ካልሄደ ብላ ስታለቅስ ድምጽ አይሰማኛል። ከዛ ሲስተር ምን ትለኛለች በቃ ሰውየው ጋር እንዴት አደረክሽ አለች። ስለኝ አይ ምንም አላደረግንም እኔ አልፈልግም አልኩት አልኳት። አይ አውሩ አለችኝና ዘጋች። እንዴ ምን ማለቷ ነው ብዬ ሲስተር ጋር ደውልኩ። እኔ ጋርም ጽፋልኝ ነበር እንደዚህ እንደዚህ አለችና እሱ ፊዛ ተገኝቷል ብር የለም ብር የለም አው እንዴ እንዴት ጠይቃት ወደ 60 ምናምን ሺህ ብር ያስፈልጋል። አሁን ነው እንግዲህ በቃ እኔ መፈተኛዬ ጊዜ ማለት ነው አልኩኝና ለታላቄ ማለት ነው እዛ ላለችው አማከርኳት። በቃ ይሄ ሰውዬ እሺ ልለው ነው አልኳት። በፍጹም አለች። እና እኔ እናቴ ድምጽ ባል አሁን ድረስ ዛሬ ድረስ አለ ድምጽ አጆሬ ላይ እና ወይኔ ወይኔ እንዴ ነው የምትለው ወይኔ ወይኔ ስሙን እየጠረች በቃ በጣም ተወደዋለች። ደግሞ በተለይ እሱ የሆነ ነገር ውስጥ ይገባብኛል በቃ ወይ እንዳለው በበረሃ ይሄዳል ይሞታል በቃ የሆነ ነገር ይሆናል። አይ ድህነት ምናምን እንዲህ ብቻ ትላለች። እና ትልቁን ታላቀ ወንድሙን የእሱን ታላቅ አይ አንተ እንደዚህ ባትለኝ አንተ ናምኝ አልቀመጥም ነበረ። እኔ አሁን ሴትዮዋስ ምን ትለኛለች በድሩ በምኑ ያ ምን አለኝ ታውቂያለሽ ይወራል ምን ላደርግ ነው አይኔ ድል ትላለች ማለት ነው። ስታለቅስ ነው መስማት ብየሻለሁ። ወዲያው ወሰንኩ በቃ አይደለም 5000 ብር ሰጥቶኝ እኔ በ3000 ብር አገባው ነበር። ከዛ እህቴ ጋር ደወልኩላትና በአጋጣሚ ሰውዬው ደግሞ መጥቶ አጠይቆኝ ሲወጣ አይ በቃ እኔ ይሄ መጀመሪያና በኋላ ሚለውን ተውና 10000 ስጠኝ አልኩት ማለት ስለው አይ በቃ ፈርቶኛል እንደምትን ተከታኛለች ብሎ አስቧል መሰለኝና ትቶኝ ወጣ። እኔ በቃ እነ ነገር ላረገው ነው አልኳት ማለት ነው ለህቴ። ከዛ እሷም ደግሞ ወይኔ ወሰንሽ ምናምን ደነገጠች ማለት ነው። ባሏ ጋር ደወለችለት። ከባሏ ጋር በጣም እንግባባለን የሰፈር ልጅ ነው ምንድን ነው የምታወሪው አለኝ ማለት ነው። ምን አወራው አልኩት እየሳኩ ማለት ነው። ምን አልኩ ስለው እንዴ ምንም ነገር ምንም ሳትጠይቂ በቃ እንደዚህ ስላለሽ ብቻ ሽት ይዋለሽ አለኝ። ጥሎሽ አልጠየቅኩም አበሾች የሚያደርጉትን ነገር አንድ ነገር አልጠየቅኩም። በቃ እህቴ እንዳልኩሽ ስትነግረኝ እኔ የማዘርን ድምጽ ነው በቃ አላህ ይርሐማ እሷን ድምጽ ነው በቃ የምሰማው እኔ። ከዛ ቪዛ እኮ እንደዚህ ምናምን ምናምን ብላኛለች። አንድ ጓደኛዬ ደግሞ ሪያድ ነበር የምትሰራው እንትን እንደዛሬ ብር ላኩኝ ሲስተር ጋር አለችኝ ማለት አውርሰ ምናምን ዘግቻለሁ ዝም ብዬ። ከዛ የማዘር ድምጽ በቃ አቃተኝ መብላት አቃተኝ ስራ መስራት አቃተኝ ምግብ እንሰራለሁ እዛ ቤት ፎርሶሊ አጥጄ ከሰሎነ በቃ እናቴ ድምጽ ውስጤን ዱነ ነገር አረገኝ በቃ እንዴት ልበልሽ በቃ የሱ አይነት ስሜት ተሰማኝ። አማታውን አኪም ቤት ይወሰድናት ቀን የሱ አይነት ስሜት ተሰማኝ በቃ በጣም ድምጿ መቀመጥ ከለከለኝ። ደወልኩኝና ጓደኛዬ ጋር ማለት የትላንትናውን ብር አወጣችሁ አልኳት። አይ አሁን ሄጄ እያወጣሁት ነው አለች። በእናትሽ ለሲስተር ትስጥልኝ አልኳት። እንዴ ለምን በእናትሽ ትይኛለሽ የሚቀመጥ ብር እኮ ነው። ወዲያው እህቷ ጋር ደውላ ለከሌ ስጪ ምን አላልኳትም እኮ ወዲያው ደውላ እንዳትሄጂ ያለሽበት ቦታ ቆሚ አለች። ሳር ቤት አካባቢ ናቸው ሰው ይደውልልሻል ብሩን እዛ ነው የምትሰጪው አለች። ወዲያው እኔ ጋር ደውለችልኝና በቃ ስጪኝ የሲስተርን ስልክ አለችኝ። 10 ደቂቃ አልሞላም ብሯን ስትሰጠኝ ማለት ነው። ኮየት ነው የምንተዋወቀው አብረን ነበረ የምንሰራው። ከዛ ያን 10000 ብር መጀመሪያ ከእሷ ተቀበለች። ከዛ እኔ ደግሞ ኬት አምጥቼ ላኩኝ ልበል ብሩ ከመጣ በኋላ ደግሞ ማለት ነው። እህቴ ስራ የላትም መቤት ነው የቤት መቤት ናት። በቃ አረብ ሀገር ሆን ልጅ ወልዳ ትንሽዬ ናት አለቻት እና ስራ ትሰራ። የእህቴን ባላልኩኝ እንዳለን አዲስ አበባ ቤት እኛ ጋር የሚማር ልጅ አለው እሱን እየከፈለ ያስተምራል። ስለዚህ እኔ ይህን ሁሉ ብር ኬት እናመጣ አልችልም። ወደ 72000 ምናምን ብር ነው። ስለዚህ አሁን ምን ማድረግ አለብኝ አልኩኝ። ያክስት ልጅ አለችኝ ደግሞ እዛ፣ እሷም ደግሞ ብር ልካ ነበር። ደወልኩኝ እሷ ጋር ዝም ብዬ ሰላም አልኳትና ዘጋሁ። አፈርኩ ብር መጠየቅ። ከዛ 5000 ብር ሰጠኝ ተቀበልኩኝና ወስ ሄድኩኝ ቤት። ምን ላርገው አልኳት ለሲስተር። እንዴ ምን ላርገው ትይኛለሽ አሁን እንዳለ ከላክሽው ሲስተር ተጠረጥራለች።
እና ምን እንበላት አለች። በቃ እኔ ቅድሚያ ደሞዜን ወሰድኩ ላታለሁ። 1100 ሪያል ነበር መሰረ እና እንዴት ይሻላል አልኳት። ስላት በቃ እየቆነጠርሽ ትርክ ያለሽ እና አሁን 2000 ብር ብቻ ይላካለች። የሁለት ወር ደሞዜ ነው ማለት ነው። ደወልኩላት እና የሁለት ወር ብሬን ከሲቲዮ ተቀብያታለሁ እና ሴፕቴምበር ላይ ነው ብየሻለሁ ይሄ ነገር ይሆን ለልጅ መመዝገቢያ ደሞ ልክያለሁ። ስለዚህ ጄ ላይ ብር የለም ማለት ነው። እናቴ ያማታል እንደነገርኩሽ የሆነ ነገሯን ስጫት እንዳይቸግራት በርበሬ ያስፈጭላት እንዲያርግላት እንዲያርግላት ነው። አንድም ቀን እኔ ልጅ አለኝ ወይ ምን ይሆነ ላይፍ እንዲኖረኝ ብዬ አስቤ አላቅም። እንዴ እንዲያልን መጨረሻ ላይ በቃ ብሩላኩኝ 2 አመት ከመናምን ከዛ ነገር መውጣት አልቻልኩ። 2 አመት አንድ ቀን ለራሴ አንድ ነገር አርጌ አላቅም። ከዛ ወደ ትዳር ገባሽ ማለት ነው? በቃ እዛው ቤት ነው بس ሰውየ ብቻ حرام እንዳልሆነበት ብቻ ነው ይፈልገው እንጂ በሌላ አይነት ግንኙነት ምናምን የለም። ኢማን አለው حرام እንዳልሆነበት ብቻ ነው። እንትና ግን እኔ ነፃነት አጣሁ። ሴትዮዋን መፍራት ጀመርኩ። መጀመሪያ ነገሩ አልታሰበኝም እንዳልኩሽ እናቴ ነገር ረበሸኝ አደረኩት ይሄን ነገር። ከዛ ማሉ ወጣው ነገር ውስጥ ገባው ይባስ። ከዛስ የወንድምሽ ጉዳይስ ምን ሆነ? ሐሳቡ ተሰጥቶ ወደሚፈልገው ቦታ ሄደ? አዎ ሄደ። ተጨረሰለት ሄደ። አመት ሳይሞላው ተመልሶ ነገር ገባ። ይሄን ሁሉ ነገር ግን አድርጌ አንብዬ እናቴ አትወደኝም ነበር። የሚገርምሽ ማለት ይሄን ሁሉ አልፌክ ከትንሽነት ጀምሮ ያለው ልፋቴ ምናምን በቃ እስሯ መኖሪ ምናምን ይሁሉ እናቴ ጥለኔ ጥሩ አመለካከት አንበራት። ለምን ማለት ከምን ይምጣ ነበር? እኔ እስካሁን ድረስ አላቅም። አብረን ስንሆን ማለት ነው እንዴ ጭቅጭቅ መኮራረፍ 2 ወር 3 ወር ማኩረፍ በቃ አታናግረኝም እማጠቃት ይመስላታል አይነት ነገር በቃ ትክክል ያልሆነ ነገር የለም። እንደዛ ኢንሱሊን ትወጋለች እናቴ እንደኔ እንደዚህ ስቤ እንኳን አልሰጣትም በዛ ደረጃ ትፈራኛለች። አላቅም ለምን እንደሆነ በጣም ስትቆጣኝ ስትሰርቢ ምናምን ለምናታለሁ በአላህ ስደብኝ እስከ ማለት ደርሳለሁ። ይገርምሽ ታወለች ሲስምተው ምናምን ነው ከሱ ጋር በቃ ህጋዊ እቲ ወረቀቱን ያገኘውት ማለት ነው። ካረቡ ጋር ማለት ነው? አይ ከአበሻው ጋር ማለት ነው። ስመጣ ልጅንም እንደ ልጅ ያላገኘሁት አሁን ከልጅ ጋር አንግባባም በምንም አንግባባም አላቃትም ማለት ትችያለሽ። ጸባዩን አላቅም። የሆነ ነገር ያስደስታታል ስለ ያስቆርፋታል ያስቆርፋታል ምንድነሽ ነገር ያስደስታታል። ጭቅጭቅ ነው መኮራረፍ ነው ምናምን በቃ ደስተኛ አይደለም። አንቺ እንኳን ተረጂኝ እላታለሁ አትረዳኝም። ማናቸውም አይረዱኝም። እኔ ውስጥ ያለውን ነገር መናገር አልችልም። በቃ እኔ ያለፍኩበት ነገር እንዲህ ነው ብዬ መናገር አልችልም። እህቴ እንዳትናገር አስምያታለሁ። እዚህ ጋር እህቴን ዋሽቻለሁ። አሁን ልጄ ደግሞ ብታውቅ ምን አይነት የወረደች እናት ናት የነበረችኝ ብላ ነው የምታስበው። በቃ በሆነ እኔ ገንዘብ ፈልጌ ራሴን ዝቅ ያረኩ ያረከስኩ አይነት ነገር ነው የሚሰማኝ። አሁን ልጄ እያደረገች ሳያት ማለት ነው እና ደሞ ከለከላታለሁ ከንዲጋ ታውሪ ከንዲጋ እንዲያታርግ እንዲያታርግላታለሁ አይደል። ከዛ እኔ እኮ እንዲ አይደለም ማሚ ምናምን ስትለኝ በቃ እኔ እናደዳለሁ አትመልሽልኝ እላታለሁ አይደል። ከዛ እሷ ደሞ እንዴ ራስሽ ተናግረሽ ራስሽ ትቆጫለሽ። ከዛ አለቅሳለሁ በሳጫለሁ። እንደገና ይቅርታ ትጠይቀኛለች። እኔ ነኝ እኮ ማጠፋው። እሷ ይቅርታ ትጠይቀኛለች። እኔ ምን እንዳለኝም አላቅም። እኔ ሌላ ነገር ተሆኖ ተፈጥሮም ይሁን አላቅም ራሴ ላይ እሷን ብቻ አይደለች ቤት ውስጥ ያሉ ሰዎች አንዳንድ ሰዎች አሉ። የሆነ ሰዓት ላይ ድምጻቸው ራሱ ያስጠላኛል። ማናገር አልፈልግም እንዲጠሩኝ አልፈልግም ማውራት አልፈልግም ማለት እናቴ ድንገት ነው ያረፈችው። ጠዋት ተነሳች መተንፈስ እያቃተኝ ነው አለች። ሐኪም ቤት ወሰድነው በ17 ደቂቃ 18 ደቂቃ በቃ ህይወቷ ያለፈው እና ያ ነገር እኔ መቀበል አልችልም። እኔ እንደገና ከዛ በፊት ደግሞ በትንሽ ነገር ተጨቃጭቀን ተኮራርፈን ነበር እና እንዳጎረፈች ነው የወጣችሁ ገባሽ? በጣም የምትወዳት ጓደኛ ነበረቻት። ጓደኛዋ በሞተች በወር እሷ ሞተች።
ወር ከሁለት ቀን ልዩነት ነው እናቴና ጓደኛዬ አይሞቱስ ማለት በጣም ነው ይዋደዱት በጣም የድሜ ልክ ጓደኛዎች ነበር ማን ይሁን አውጥቼ መናገር ፈልጋለሁ የሚረዳኝ ሰው አይኖርም ሁልጊዜ ጧጧት ተነስቼ ኩሽና ስገባ አለቅሳለሁ ጧት ተነስተሽ ከቤት ውጪ ውጪ የሚል ነገር ነው አሁን ያለኝ ማለት ነው በቃ ጥፊ ምን ታደርጊያለሽ ራስሽን አጥፊ አንቺ እኮ ምንም ነሽ በቃ ነበረሽ አንቺ መጠቀም አልቻልሽ እርስቲቲን ማጋ ማን ነው ያለው እትሽናት ላንቺ መታስብልሽ የሆነ ነገር ይደረክ ሲባል አምጪ ስትባይ የለኝ ማቲ ከሆነ ቦታ ተበድሬ አምጪ ሰጣል ያንን ለመርከል እንደገና ሌላ ነገር ግን ማንም አይአቅም ማንም ቤትና አዲስ ይዱሻል ከመሃል ተነስተው አን የለኝ ማለት አልችልም አምጪ እንደዚህ አህል ትባለሽ ታመጫለሽ እንደዚህ ነው በቃ እና ከባድ ነገር እየሆነብኝ ነው አሁን ላይ ጭንቅላቴ በቃ የሆነ ነገር ካላገኘው ራሴ በግሬ ልሂዶ ይላል አንዳንዴ አማኔል ቅርባችን ነውና ዘይጂ እኔ የስነልቦና ምክር ልጠይቆ ይላል ከዛ ደግሞ ሰው ደግሞ ምን ይለኛል እኔ አማኔል ጥገብቺ ሲያይኝ ሰው ደግሞ ምንድነው የሚያስበው ቀየውና ነገር ሆና ነው ከዛ ደግሞ ልጅ ታሳዝነኛለች ማለት ያውን እሚጨንቅሽ ነገር እንዳልሽኝ ይሄን አድርጊ ይሄን አድርጊ የሚያስመልሽ ነገር ወይ በሃይማኖት ወይ በህክምና አልሞከርሽም 3 አመት ሳውዲ ቆይቼ የመጣው ጊዜ ሞክሬያለሁ ሳልጨርሰው ቶሎ ሄድኩኝ 2 ወር ነበር የመጣሁት ከረፈደ ነበር የጀመርኩት ከተተል ይፈልጋል አንድ 5 6 እንደዚህ መመላለስ ይፈልጋል እኔ እሱ ማድረግ አልቻልኩም ተነስቼ ሄድኩ ራሴን ከጭንቀት ማውጣት ፈልጋለሁ ዋናው ነገር ደግሞ እና ማካሪ ባገኝ ጭንቅላቴ በጣም ነው ማስቡ መፈራው የሆነ ሰዓት ላይ ቀምተን ምን ነው ይመስለኝ አንዳንዴ ከቤት ወጥቼ ሁሉም ሰው እኔን የሚያየኝ ይመስለኛል ነገ እኔ ራሴን መጥፎ ቦታ ማግኘት አልፈልግም መኖር ፈልጋለሁ ሴት ልጅ አለች የሆነ ነገር እንድትሆንብኝ አልፈልግም የሆነ እንዲህ የሆነ ቦታ ማድረስ ፈልጋለሁ እሷን በቃ ጉጉቴ ናት ደስታዬ ናት ትምርቴ ናት ላይፍ ናት ሁሉ ነገር ይናት በቃ ልጅ እኔ መፈልገውን እንድትሆንልኝ ይፈልጋለሁ እና በቃ እንዲ ነው እንደዛ ነው ለማድረግ እኔ አሁን ላይ ዜሮ ነኝ እሺ አሁን የሳይኮሎጂ ድጋፍ ማግኘት የምትፈልጊ ከሆነ በእኛ በኩል የዶንክቲው ቤተሰብ የሆኑ ተመልካቾች አሉን ፈቃደኛ ከሆኑ ስልክሽን በዛ አጋጣሚ ብትነግሪያቸውና እነሱም የሳይኮሎጂ ባለሙያዎች አንዳንድ ድጋፎችን ያደርጉልሽ እሺ ደስ ይለኛል 0953 14 01 99 በኢኮሜርስ ኢለርኒንግ እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሽዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ህልማችን ለ5 ሚሊዮን ሰዎች የሥራ ዕድል መፍጠር ሲሆን 1 ሚሊዮን ሚሊዮነሮችን ማፍራትም ነው። መላው ኢትዮጵያን አፍሪካን ብሎን ዓለምን በንግድ ማስተሳሰር ነው። በከፍተኛ ቴክኖሎጂ ታግዞ ህዝባችንን ህይወቱን ቀለል የተሻለና የበለጸገ ማድረግም ነው። ምን ይጠብቃሉ? ፈጣኑ የትርፍ ባቡር ላይ ይሳፈሩ። ከ10000 እስከ 20 ሚሊዮን ኢንቨስት በማድረግ በፈጣኑ የትርፍ ባቡር ላይ ይሳፈሩ። ቀድሚያ 25% ይክፈሉ፣ ቀሪውን በሁለት ዓመት ውስጥ በማጠናቀቅ ተጠቃሚ ይሁኑ ይሎታል። አክሲዮኑ በንግድ ባንክ፣ በብርሃን ባንክ፣ በኦሮሚያ ህብረት ባንክ፣ በአቢሲኒያ ባንክ፣ በሁሉም እየተሸጠ ነው። በግንባር ከመጡ የካ ክፍለ ከተማ አጠገብ እንገኛለን። ወይንም ይደውሉ 0976 0051 00 ላይ። በዌብሳይታችንም ashwa.com ላይ ያገኙናል። በአፍሪካ ተምሳሌት የሚሆን የቴክኖሎጂ ባለቤት ይሁኑ። Ashwa Technology Solution Action Maber። እምቅ ኃይል፣ የማወቅ ፍላጎት፣ የከፍታ ጥግ ፍለጋ፣ በህይወቱ ጣውረድ ተፈጥሮ የለገሰችንን ለመቀበል ሁሌም ድካም አለ። በህይወት ጉዞ ውስጥ ለነፍሳት በዚህ ሁሉ ሂደት ውስጥ ሁሉም ያልፋል። ሌላ ህይወት ገጽታ ይተካል። ሁሌም በህይወት ረፍት አለ። ለህይወቱ ጥማት፣ ለነፍሱ እርካታ ቶፑሃ በተፈጥሮ የጠራ ለኔ ሱነ ወርካታዬ የነፍሴ ህይወት ምንጭ ሙሃይ
የውሃ ማሸጊያ ፕላስቲኮቻችን አካባቢ እንዳይበክሉ መልሰን ጥቅም ላይ እናውላለን። ቱፉሃ